He has always been the go-to guy for his family. በዛሬው ቪዲዮአችን ፈሊጣዊ አነጋገር ወይም ደግሞ በእንግሊዝኛ ትርጉሙ ኢዲያምን ለመመልከት እንሞክራለን። ስለዚህ የእለቱ ኢዲያም ወይም ፈሊጣዊ አነጋገራችን go to guy የሚለው ይሆናል። ስለዚህ እንጀምር። go to guy የሚለውን ፈሊጣዊ አነጋገር የምንጠቀመው ለምሳሌ በችግራችሁ ጊዜ የሚደርስላችሁን ሰው go to guy ልትሉት ትችላላችሁ ወይም ደግሞ ችግር ሲያጋጥማችሁ ወይም ከባድ ነገር በሚያጋጥማችሁ ጊዜ ለመክረም ሊሆን ይችላል ለእርዳታ የምትሄዱባቸውን ሰዎች go to guy በማለት ልትገልጿቸው ትችላላችሁ። አሁን ደግሞ ይህንን ፈሊጣዊ አነጋገር እንዴት ባረፍተ ነገር ውስጥ መጠቀም እንደምንችል ወደ መመልከት እንሄድ። ስክሪናችሁ ላይ የምትመለከቱት አረፍተ ነገር he's my go to guy for money related problems ይላል። money ገንዘብ ተብሎ ሲተረጎም problems ደግሞ ችግሮች ማለት ነው። money related problems በሚነለበት ጊዜ ደግሞ ከገንዘብ ጋር በተገናኙ ችግሮች ማለታችን ሲሆን he's my go to guy for money related problems የሚለው አረፍተ ነገር ሲተረጎም ከገንዘብ ጋር በተያያዙ ችግሮች ወይም ደግሞ ከገንዘብ ጋር በተገናኙ ችግሮች የሚሄደው እሱ ጋር ነው የሚደርስልኝ እሱ ጋር ነው ወይም ደግሞ እሱ ሆነኛ ሰው ነው ተብሎ ሊተረጎም ይችላል። ስለዚህ እናንተም ከገንዘብ ጋር በተገናኘ ጉዳይ ወይም በተገናኙ ችግሮች የሚደርስላችሁ ወይም የምትሄዱበት ሰው ካለ he's my go to guy for money related problems በማለት በዚህ መልኩ ይህንን አረፍተ ነገር ለተጠቀሙበት ትችላላችሁ ማለት ነው። አሁን ደግሞ እስኪ ሌሎች ተጨማሪ ምሳሌዎችን ወደ መመልከት እንሂድ። ስክሪናችሁ ላይ የምትመለከቱት አረፍተ ነገር he has always been the go to guy for his family ሊባል ይችላል። he has always been የሚለው ፍሬዝ እሱ ሁሉ ጊዜም እንደዛ ነበር ይላልን ነው። እንዴት አይነት ሰው ነው የነበረው? the go to guy for his family family ቤተሰብ ማለት ሲሆን his family በምንልበት ጊዜ የእሱ ቤተሰብ ማለታችን ነው። for his family ስንል ደግሞ ለእሱ ቤተሰብ እያልን ነው። for በዚህ ጊዜ ለ የሚል ትርጉም ይኖረዋል። እናም he has always been the go-to guy for his family በምንልበት ሰዓት እሱ ለቤተሰቦቹ ሁል ጊዜ ደራሽ ነው እንደማለት ነው። ወይም ደግሞ እሱ የቤተሰቦቹ ሁነኛ ሰው ነው ብለን ለመጥቀስ ይረዳናል። always ሁል ጊዜ ማለት ሲሆን he has always been the go-to guy for his family ስንል አሁን እንደነገርኳችሁ እሱ እኮ የቤተሰቦቹ ሁነኛ ሰው ነው ወይም ለቤተሰቦቹ ሁል ጊዜ እንደደረሰላቸው ነው ለማለት he has always been the go-to guy for his family ማለት እንችላለን። እስካሁን የተመለከትናቸው ወንዶችን ለመጥቀስ ነው። ሁነኛ ሰው ነች ብለን ለማውራት በሚፈልግበት ጊዜ በዛ ሰዓት go to guy-ን ወደ go to girl እንቀይረውና ለምሳሌ ስክሪናችሁ ላይ የምትመለከቱት አረፍተ ነገር she is your go to girl for that kind of thing ይላናል። she እሷ ማለት ሲሆን your ደግሞ ያንተ ወይም ያንቺ ማለት ነው። she is your go to girl for that kind of thing በምንልበት ጊዜ ደግሞ እንደሷ አይነት ጉዳይን በተመለከተ እሷ ሁነኛ ሰው ነች እንደማለት ነው። ለምሳሌ ሰዎችን ምክር ወይም እርዳታ ለተጠይቋቸው ትችላላችሁ። እናም በዛ ጊዜ ከነሱ የተሻለ ሰው ካለና እሷ የተሻለች ነች በዚህ ጉዳይ ላይ ወይም ደግሞ ይሄንን ነገር በተመለከተ እኮ እሷን ብታናግራት ጥሩ ነው እሷ ሁነኛ ሰው ነች ብላችሁ ለመግለጽ she is your go to girl for that kind of thing ማለት ትችላላችሁ።